ተመልካቾች እንደምን አላችሁ? ከአሚኮ የቀን ስፖርታዊ ዜናዎችን ከተጠለው ይቀርባሉ። በሀገር ዜናዎች ጀምራለሁ። አብራችሁን ቆዩ። በሰባተኛ ሳምንት የኢትዮጵያ ፕሪሚየር ሊግ ትናንት ሁለት ጨዋታዎች ተካሂደዋል። መቻል አዳማ ከተማን 2-0 በማሸነፍም የሊጉ መሪ ሆኗል። ለመቻል ፓውሎስ መርጊያና በረከት ደስታ ግቦችን አስቆጥሯል። በተከታታይ 3 ጨዋታዎችን ያሸነፈው መቻል በ13 ነጥብ የሊጉ መሪነትን ከወላይታ ድቻን ተረክቧል። በሌላ ጨዋታ ኢትዮጵያ መድን መቀለ 70 እንደርታን 4-0 አሸንፏል። በጨዋታው ዳዊት ተፈራ 2 ግቦችን አግብቷል። ረመዳን ዩስፍና አብዲሳ ጀማል ደግሞ ቀሪዎችን 2 ግቦች አስቆጥሯል። በአመቱ ሁለተኛ ድሉን ያስመዘገበው ኢትዮጵያ መድን ወደ 6ኛ ደረጃውን አሻሽሏል። 10 ሰዓት ላይ ፋሲል ከነማ ከኢትዮ ኤሌክትሪክ ዛሬ ይጫወታሉ። ፋሲል ከነማ በ7 ነጥብ 12ኛ ሲሆን ደረጃውን ለማሻሻልም ይጫወታል። ኢትዮ ኤሌክትሪክ ካለበት 7ኛ ደረጃው ከፍ ለማለት ነው የሚጫወተው። 1 ሰዓት ላይ ደግሞ ኢትዮጵያ ቡና ከሱል ሽረ ይጫወታሉ። በሌላ በኩል በመጀመሪያ ሳምንት የኢትዮጵያ ሴቶች ፕሪሚየር ሊግ ዛሬ ረፋድ አንድ ጨዋታ ተካሂዷል። ባህር ዳር ከነማ ከአዲስ አበባ ከተማ የመጀመሪያ ጨዋታቸውን አካሂደዋል። በጨዋታው ባህር ዳር ከነማ 3-0 አሸንፏል። ፍቅርተ ካሳ አንድ እንዲሁም እመቤት ፈንታውን ደግሞ 2 ግቦችን አስቆጥሯል። ውጤቱን ተከትሎ ባህር ዳር ከነማ አመቱን በድል ጀምሯል። የስፖርት ማዘውተሪያ ማዕከላትን በማስፋፋት ማህበረሰቡ ጤናውን እየተጠበቀ እንዲሆን እንደሚሰራ የደሴ ከተማ አስተዳደር ወጣቶችና ስፖርት መምሪያ አስታውቋል። በደሴ ከተማ ከ20 ሚሊዮን ብር በላይ ወጪ ተደረገበት የአካል ብቃት እንቅስቃሴ ማዘውተሪያ ማዕከል ተመርቋል። ሳላዲን ሰይድ ተጨማሪውን እንደሚከተለው አድርሶናል። በደሴ ከተማ ከ20 ሚሊዮን ብር በላይ ወጪ የተደረገበት የአካል ብቃት እንቅስቃሴ ማዘውተሪያ ማዕከል ተመርቋል። ጂምናዚየሙ ደረጃውን የጠበቀ ሆኖ በመገንባቱ ደስተኛ መሆናቸውን የገለጹት የቀድሞ የደሴ ከተማ እግር ኳስ ተጫዋች የሆኑት ቱቱ በላይና ዮናታን በትረም ማዕከሉ በስፖርቱ ላይ ላሉ ወጣቶች አይነተኛ ሚና አለው ብለዋል። ከሜዳ ውጭ የምሰራበት አካል መገንባት ሊሆን ይችላል። የተለያዩ ነገሮች ስላሉ ብንሰራበት ተጠቃሚ ነው የምንሆነው ብዬ ነው የማስበው። ለእኔ ለራሴ እኔም በነበርኩበት በምጫወትበት ጊዜ ኳስ ጫወት ስለነበረ ግን ኤክስትራ ትሬኒንግን የማድረገው ግን ጂም ውስጥ ነበረ። እዚህ ሳይሆን አዲስ አበባ ስለነበርኩ ማለት ነው። የተለያዩ ጂሞች ስላሉ በፈለግበት ሰዓት ሄደ የምሰራበት ስለሆነ ለአንተ ተጠቃሚና በቃ ለህዝቡ ለብዙ ነገሮች ነው የምትጠቀምበት ነው እኔ የምለው። ብዙ የተለያዩ ስፖርት ቤቶች አሉ። አሁን ከቅርብ ጊዜ ወዲህ ደግሞ እንደዚህ አይነት ደረጃቸውን የጠበቁ የስፖርት ቤቶች እየተከፈቱ መምጣታቸው ለአካባቢያችን፣ ለከተማችን፣ ለክልልና ለሀገር ራሱ የሚጠቅሙ ስፖርተኞች የሚፈጠሩበት የሰው ልጅ በሚሰራበት በሚኖርበትና በሚማርበት አካባቢ ስፖርት ማዘውተር አለበት የሚባለውንም ነገር ማስተካከል የሚችል እና በጣም ጤናማ ዜጋን ከማፍራት አንጻር በጣም ትልቅ ጥቅም ነው ያለው። የደሴ ከተማ አስተዳደር ወጣቶችና ስፖርት መምሪያ ኃላፊ ሰይድ አራጋው የስፖርት ማዘውተሪያ ማዕከላትን በማስፋፋት ማህበረሰቡ ጤናው የተጠበቀ እንዲሆን እንሰራለን ብለዋል። ከኮሪደር ልማት ጋር ተያይዞ አብሮ የስፖርት መዝናኛ ቦታዎች፣ የስፖርት ማዘውተሪያ ስፍራዎች፣ የስፖርት የስልጠና ማዕከላት እንዲለሙ በፕላናችን ጭምር ተካቶ እንዲሰራ ሀሳብ ይሰጠን ነው። ከተማ አስተዳደሩ በዚህ በኩል ለመደገፍ ፈቃደኛ መሆኑን በዚሁ ለማረጋገጥ እወዳለሁ ማለት ነው። በምርቃን መርሃ ግብሩ ላይ የተገኙት ተጋባዥ እንግዳ የስፖርት ጋዜጠኛው ንዋይ ይመር በስፖርቱ ያለፉ ሰዎች ከውድድር ራሳቸውን ሲያገሉ በስፖርት ኢንቨስትመንት ተሰማርተው ማህበረሰቡን ተጠቃሚ ለማድረግ የሚሰሩት ተግባር ለሌሎች አርአያ የሚሆን ነው ብለዋል። የጂሙ ባለቤቶች ሀብቴና ህይወት ከዚህ በፊት አውቃቸዋለሁ። በተለይ ደግሞ የባስኬትቦል ተጫዋች እንደነበሩ የማውቃቸው ከዛ በኋላ ሪታይር አድርገው ወደ አሰልጣኝነቱ ገቡ። ከአሰልጣኝነቱ በኋላ ደግሞ በዚህ በተለይ ስፖርት ኢንቨስትመንት ላይ ገብተው በወጣቱ እነሱ ያለፉበትን የስፖርት ህይወት የተሳካ የስፖርት ህይወት እውን እንዲያደርግ ሌላም ወጣት አርአያ የሆነ ተግባር ስለሰሩ እነሱም በቅድሚያ ማመስገን እፈልጋለሁ። በጣም ያስደስተኝ ነገር ነው። በደሴ ከተማ የተመረቀው ማዕከል ከ20 ሚሊዮን ብር በላይ ወጪ ተደርጎበታል ያሉት የቱኤች የአካል ብቃት ማሰልጠኛ ተቋም ባለቤት ህይወት ሽመልስና ሀብታሙ አሰፋም የህብረተሰቡን ጤና ለመጠበቅ ማዕከሉ መከፈቱን ጠቁመዋል። ለሁሉም ህብረተሰብ የተከፈተ ነው። ለምን በብዙ በሽታ የተያዙ ሰዎች አሉ፣ በስኳር፣ በደም ግፊት፣ እንደዚህ በሌላ ተጓዳኝ በሽታዎች እና ስፖርት የሚባለውን ነገር ለዚህ ሁሉ የሚጠቅም ነገር ስለሆነ ቢያንስ ህብረተሰቡ ጤናውን የሚጠብቅበት ትልቁ ዓላማ ህብረተሰቡ ጤናው እንዲጠብቅ ነው። ይህን ጅም ዋናው ዓላማ የከፈትንበት ምክንያት ማለት ነው። ደሴ ከታዘብኩት እንትን ሆስፒታልና ፋርማሲ ቤት የሚበዛው ያ ማለት አብዛኛው ሰው ጤናውን ከመጠበቅ አንጻር መልካም አይደለም። ስፖርት ደግሞ በሁሉም ግልጽ ስለሆነ ለሁሉም ነገር አስተዋጽኦ ስላለው ስፖርት መስራት መልካም ነው ከሚል ሳቤ እውነት ለመናገር ከሆነ የዚህን ብር ቦታ ብገዛበት ትርፋማ እንደመሆን አውቀዋለሁ። ግን እኔ ስሰራ ስፖርት ብዙ ነገሮች እየተቸገርን ያሳለፍን ያ ችግር ህብረተሰቡ እንዳያጋጥመው
ኢትዮጵያን በተሳተፈው ራሱ በተለያየ ኦል አፍሪካን ጌምስ ደን ባይን በሰዓት ሰውነታቸው ተከረሰን ሁሉ ነገር የተሟላ ነው። ከመጋገብ ከስፖርት አሰራር የተሻለናችሁ ነው። ያንን ከፍተኛ አስተዋጽኦ ለደሴ ከተማ ህዝብ ከፍተኛ አስተዋጽኦ አለው ያስባሉ። የኢትዮጵያ ኦሎምፒክ የቴክኒክ ኮሚቴ ሰብሳቢ ቢልልኝ መቆያ የስፖርት ማዘውተሪያ የሚያስፋፉ አካላትን መደገፍ እንደሚገባ ተናግሯል። የወሎ ስፖርት አሁን ድሮ ሲመራ የነበረ እነ ሙልጌታ ከበደን እነ ዮናታን በትረ ዚያሉ በአገር ደረጃ ብርቅዬ የነበሩ ስፖርተኞች ሲፈሩበት የነበረ ከተማ አሁን በዚህ ልክ እንዲጠሩ ስፖርተኞች መፍራት መቻል አለባቸው። በራሳቸው ገንዘብ፣ በራሳቸው ዲቮሽን፣ በራሳቸው ኮንትሪቢሽን ውጤት የሚያመጡ የሀገራችን ስፖርት እንዲያድግ፣ የክልላቸው ስፖርት እንዲሰፋ፣ የከተማቸው ስፖርት እንዲያድግ ሁልጊዜ ዘወትር ያሉ ሰዎች ስለሆኑ እነዚህንም መደገፍ ማገዝ ያስፈልጋል ብዬ አስባለሁ። ስፖርትን በዘለቄታው ለማልማት እንዲቻል የራሱ ገቢ እንዲኖረው መስራት መቻል አለብን። የማዕከሉ ባለቤት የሆኑት ጥንዶቹ በቅርጫት ኳስ ክልሉንና ሀገራቸውን ያስጠሩ ስፖርተኞች ናቸው። የጣና ክፍለ ከተማ እግር ኳስ ክለብ በኢትዮጵያ አንደኛ ሊግ ውድድር ለመሳተፍ የበጀት እጥረት እንዳጋጠመው የቡድኑ አባላት ተናገሩ። ስኬታማው ክለብ የአማራ ክልልን በሊጉ ለመወከል ብቸኛው ቡድን ቢሆንም የገንዘብ ችግሩን ለመፍታት ያቀረበው ጥያቄ ምላሽ አጥቷል። በዚህ ጉዳይ ላይ አማኑኤል ጽጋይ ተጨማሪውን እንደሚከተል አቅርበዋል። አሁንም ይጫወትና አዳምጡኝ፣ ኳስ ጠይ በባህር ዳር ከተማ ከሚገኙ የክፍለ ከተማ ክለቦች መካከል አንዱ ነው። በቅርብ ዓመታት ባስመዘገባቸው ውጤቶች ደግሞ ቀዳሚው የጣና ክፍለ ከተማ እግር ኳስ ቡድን በከተማዋ የክለቦች ውድድር፣ በክልል ክለቦች ሻምፒዮናና በሀገር አቀፍ የክለቦች ውድድር አመርቂ ውጤትን ማስመዝገብ ችሏል። በ2016 ድሬዳዋ ላይ በተደረገው ሀገር አቀፍ የክለቦች ሻምፒዮና ላይ ያስመዘገበው የሶስተኛነት ደረጃ ደግሞ በኢትዮጵያ አንደኛ ሊግ ውድድር የመሳተፍ እድልን አስገኝቶለታል። ቆይታችን አሪፍ ነው። ውድድሩ ትንሽ ቻለንጅ ነበረው። እኛ ከነበርንበት እዚህም የሀገሪቱ ሁኔታ ውድድር አላካሄድንም፣ ቀጥታ ነው ወደ ቶርናመንት ሄድን። ያው የነበረው ነገር የወዳጅነት ጌሞችን በስነ ስርዓት አላገኘንም፣ ግን ያንን ተቋቁመን ጥሩ ነገር አድርገን መጠናደዘው። ውድድሩ እጅግ በጣም ደስ የሚል ነበር። ያው እንደ በ2015 ቀጥታ አማራ ሊግ ገባን። ከአማራ ሊግ ቀጥታ የአማራ ሊግ ውድድር አልነበረም፣ ቀጥታ ወደ አንደኛ ሊግ ለመግባት ውድድር ነሄድ ነው። ከዛም ያው ጥሩ ዝግጅት ነበር ያደረግነው በመጀመሪያ ደረጃ። ከዛም በኋላም ያው ውጤት እንትን ብለን የነሐስ ሜዳሊያ ተሸላሚ ሶስተኛ ውጥን ነው የመጣ ነው። ይህ ቡድን በክልል ክለቦች ሻምፒዮና በሀገር አቀፍ ደረጃ ድሬዳዋ ላይ ተሳትፎ ሶስተኛ ደረጃን ይዞ ካጠናቀቀ በኋላ ወደ መቀመጫ ከተማው ባህር ዳር ተመልሶ በምንመለከተው መልኩ ዝግጅት ላይ ይገኛል። ይህ ዝግጅትም ለኢትዮጵያ አንደኛ ሊግ ውድድር ተሳትፎ የሚረዳው ነው። ውድድራችን ያው እንደ በቅርቡ ይጀምራል። የተዘጋጀን ነው፣ ጠንክረን እየሰራን ነው። እንደምታዩት በጣም ጠንካራ ዝግጅት እያደረግን ነው። ዝግጅታችን አሪፍ ነው። ያው የምንዘጋጀው ለአንደኛ ሊግ ነው። ያው ከነበረብን ቶርናመንት ወጥተን ወደ አንደኛ ሊግ ገብተናል። ከሀገሪቱ ሶስተኛ ደረጃ በሚገኘው ሊግ እንሳተፋለን። አሁን የኢትዮጵያ እግር ኳስ ፌዴሬሽን በተራዘመ መርሃ ግብሩ ህዳር 7 እንዲጀመር ቀነ ገደብ ያስቀመጠለት የ2017 የኢትዮጵያ አንደኛ ሊግ ውድድር ሊጀመር ቀናቶች ይቀሩታል። ይህ የምንመለከተው የጣና ክፍለ ከተማ እግር ኳስ ቡድንም ለዛ ውድድር ተሳትፎ ለመብቃት እያደረገ የሚገኘውን ዝግጅት በዚህ ስፍራ በምንመለከተው መልኩ እያካሄደ ይገኛል። ነገር ግን በእውን በዚህ ውድድር ላይ ይሳተፋሉ የሚለው ጉዳይ አሁንም ጥያቄ ውስጥ የገባ ነው። አሁን ባለው ሁኔታ ክፍለ ከተማው ይህን ማድረግ ስለማይችል ከተማ አስተዳደሩ ይህን ጉድለታችንን አይቶ ለክፍለ ከተማው የተለየ ከዚህ በፊት ሲያደርግ ከነበረው በጀት ተጨማሪ በጀት ካልያዘልን በስተቀር ይህን ውድድር ማድረግ የምንችልበት ሁኔታ ላይ አይደለም ያለ ነው። እስካሁን የተገባ ቃል የለም። እንዳለመታደል ሆኖ አንዳንድ ኃላፊዎች በከፍተኛ ስብሰባ ላይ ስለሆኑ አሁን በአካልም በስልክም አግኝተን ለማናገር በጣም አስቸጋሪ ሁኔታ ላይ ነው ያለ ነው። በቃል ደረጃ የተገባ ነገር የለም። የጣና ክፍለ ከተማ እግር ኳስ ቡድን በከተማ በክልልና በአገር አቀፍ ደረጃ ላስመዘገባቸው ውጤቶች ተገቢው ሽልማትና ማበረታቻ አልተደረገለትም። የቡድኑ አባላትም ይህ የግል ጥቅማችን ቀርቶ አማራ ክልልን በምንወክልበት ውድድር ላይ እንድንሳተፍ ድጋፍ ሊደረግልን ይገባ ነበር ብሏል። ይህ አለመሆኑ ግን ሊያስከትልባቸው የሚችለውን ተጽዕኖ በመጥቀስ ይህ ቲም ዘንድሮ ሄዶ ማይሳተፍ ከሆነ በጣም በስነ ልቦና ራሱ ጉዳት ይደርስብናል። በመቀጠል ደግሞ እኛ ሴት እንሄዳለን፣ ሀገራችን ላይ ያስገብተናል። መጫወት ካልቻለ የት ስደን እንጫወታለን? እና በጣም ከፍተኛ የስነ ልቦና ጉዳት ነው የሚኖረን። ይህን ክልሉ ዝም ብሎ ያየዋል ብዬ አላስብም።
ይሄ አንደኛ ሊግ ፋይናንስ ስለሚጠይቅና ከፍተኛ በጀት ስለሚጠይቅ ክፍለ ከተማው ካቅሙ በላይ ነው። ካቅሙ በላይ ስለሆነ ያው ከተማ አስተዳደሩ ነው እንደ ከተማ ክለብ እንትናችን ከተማ አስተዳደሩ ተጠይቋን ነው ምላሽ አላገኘንም። እስካሁን ግን ከተማ አስተዳደሩ በጀቱን እኛ ክለብ ለን ጠይቀናን ነው የተባለ፣ ግን እስካሁን ምላሽ አላገኘንም። የኢትዮጵያ እግር ኳስ ፌዴሬሽን የ2017 የአንደኛ ሊግ ውድድር እጣ ማውጣት ስነ ስርዓትን ጥቅምት 26 ያከናውናል። ውድድሩም ህዳር 7 እንደሚጀመር ቀደም ብሎ ባወጣው መርሃ ግብሩ አሳውቋል።